እንደምን አደርክ? ደህና ነሽ? ሰላም ነሽ? ደህና ተዘጋጅተሃል ዛሬ? አዎ ተዘጋጅቻለሁ። እሺ እሺ። ካዱ ነይ፣ ይሄ ቁጭ በይ። ይሄ ወንበር ያዘጋጀሁት ላንቺ ነው። ነይ ቁጭ በይ። አብዱልፈት፣ ዩሪያ ሞላሰስ ብሎኩን የሚሰራበትን ግብዓት ሁሉ ማዘጋጀህልኝ? ያልሽን ሁሉ አዘጋጅቻለሁ፣ በዝርዝር አቅርቤያለሁ። 1 ኪሎ ሞላሰስ ለማዘጋጀት ሚዛን ሚዛኑ ያስፈልገኛል። በሚዛኑ ደግሞ 250 ግራም ፍሩሽካ፣ 100 ግራም ፋጉሎ፣ ሲሚንቶ 100 ግራም፣ ዩሪያ 100 ግራም፣ 50 ግራም ጨው፣ 400 ግራም ሞላሰስ፣ 40 ግራም ሚሊ ውሃ እና በተጨማሪ 2 እቃዎች። እነዚህ እቃዎች መበጥበጫና ማገላበጫ ናቸው እና ብሉኩን ደግሞ ማስቀመጫ እቺ ሳህን አለች። በዚች ነው ማረገው። እንደገና በኋላ ይሄኛውን እንጨት እዚህ መሀል ላይ እንደዚህ ተሰክቶ ለበጎች በዚህኛው አዙሬ ነው እንዲልሱትና እንዲጠቀሙት ማደርገው። በጣም ጥሩ አስረድተኸኛል አብዱልፈት። እነዚህ እቃዎች ኬት ነው የምታገኘው? ካዶ ይህን እቃ ያገኘሁት ያው እንሲኖ ውስጥ አሉ ሱቆች አሉ። በነዛ እንትን እያልኩ እየተከታተልኩ ነው የገዝቼ ያመጣሁት። አብዱልፈት፣ ለመሆኑ ይሄ ሞላሰስ ብሎኩ ምንድን ነው? ጥቅሙስ ምንድን ነው? ዩሪያ ሞላሰስ ብሉክ ማለት የመኖ ንጥረ ነገርን ለማሻሻል የሚዘጋጅ ነው። ጥቅሙ አመንዣጊ እንስሳቶች እና ሆዳቸውን ያበሉትን ሆዳቸው ያለውን ነገር ያብላላቸዋል። በሁለተኛ ጥንስን ያፋፋል። እንደገና እርግዝናን ለማፋጠን ይሆናል። አብዱልፈት፣ ጥቅሙን ነገርከኝ፣ ወደ አሰራሩ መግባት እንችላለን? አዎ ካዱ፣ ያው አሁን ማዘጋጀት እንችላለን። መስራቱም ቀላል ነው። ወደ አሰራሩ ከመግባታችን በፊት ሚዛን ነው መመዘን ያለብን እና አንቺ ከመምጣሽ በፊት ግን ሚዛን መዝኜ አዘጋጀቸዋለሁኝ። ወደ ስራችን ማለፍ ነው ያለብን። ሚዛኑን መዝኜ አዘጋጅቼ ቁጭ አድርገዋለሁ። ባንመዝ ነው በግምት መስራት አንችልም እንዴ? ሚዛን መመዘኑ ወሳኝ ነው። ሚዛን ሳይመዘን ቢሆን በጣም አስቸጋሪ ነው የሚሆነው። አንዱ በለጥ አንዱ ችግር ይፈጥርብናል፣ ይበልጥና ያንሳል። ይሄ ከሚሆነው መዝኖ ማዘጋጀቱ ለሁሉም ነገር ጥሩ ስለሚሆን ነው መዝኜ ያዘጋጀሁት። በመዘንኩት መሰረት ተሰርቶ አንድም ብሉክ ሞላሰስ አዘጋጅተን እንትን እንዳለን። ካልለካ ነው ካልመዘን ግን ያው ዋጋ የሌለው ነው የሚሆነው። ካዱ፣ አሁን ወደ ስራ እንገባለን እና ዩሪያን እና ሞላሰስን እናደባልቃለን። ለ20 ደቂቃ ያህል ይቆያል። ስለዚህ ውሃ አይጨመርም። ውሃ ከተጨመረ በጣም አስቸጋሪ ነው፣ ይበላሻል። ከሚበላሸው ያው ከጥቅሙ ውጭ ነው የሚሆነው። እና ይሄን እንደዚህ ይታሻል። ለሃያ ደቂቃ ውሃ ከነካው ያው አገልግሎቱ ስለማይጠቅም ውሃ መንካት የለበትም። ይሄ በደንብ አድርጎ ይታሻል። ዩሪያው ቶሎ ስለማይቀልጥ በደንብ አድርገን ካላሻ ነው ያው
ስለማ እንትም ስለማይል ያው ማሸት ነው ያለብን። በደንብ ጠንከር አድርገን እናሸዋለን። ዩሪያው በትክክል መሞት መቻል አለበት፣ መበጥበጥ አለበት። ካልተበጠበጠ አደጋ ስለሚኖረው መበጥበጥ ነው ያለበት። አብዱል ፈት፣ እዚህ ላይ ውሃ አይጨመርም ይበላሻል አልከኝ። ለምንድን ነው ውሃ የማይጨመረው? ያው ውሃ የማይጨምርበት ምክንያቱ ይጓጉላል፣ አይ እንትና ላይ አይበጠበጥም። አንድ ጋ ነው እንትን የሚለው እና ከብቶቹም ላይ አደጋ ያደርሳል። አደጋ እንዳያደርስ ከብቶቹን አደጋ እንዳያደርስ እና ከብቶቹን የተሻለ መኖ ለማግኘት ነው እየተሰራን ያለ ነው። ስለዚህ ከብቶቹን በማይነካ መልኩ ለማስተካከል ነው ውሃ የማይጨምረው። ለዛ ጉዳይ ነው። ዩሪያ በሞላሰሱ ቀለጠ። ከዚህ በኋላ ምንድን ነው የምሰራው? ሞላሰስና ዩሪያ ያው ተዋህዷል በደንብ እንዳየሹ። ያው አሁን በትክክል ማምቷል። ስለዚህ ቀጥሎ አሁን የሚቀጥለው ፋጉሎ እና ፍሩሽካ ነው የሚቀጥሉት። ቀድሞ ፋጉሎ ነው የሚገባው፣ ከዛ በኋላ ያው ፍሩሽካን ጨምራለሁኝ። እና ያው ፍሩሽካን ደግሞ ጨምራለሁኝ። እና ይህንን በደንብ ማሸት ይፈልጋል። ይታሻል በደንብ አድርጎ። አሁን ከዚህ በኋላ ይሄው ይሄ ታሽቷል። ይሄ ከታሸ በኋላ አሁን ወደ አሁን የሚቀጥለው ሲሚንቶና ጨውን ነው። በሌላ እቃ ነው የምንበጠብጠው። ስለዚህ መበጥበጥ ነው። እና ሲሚንቶና ጨውን እንደዚህ እያደባለቅ ሲሚንቶ ለምንድን ነው የሚጠቅመው? ሲሚንቶ የሚጠቅመው ያው ለማጣበቅና ንጥረ ነገሮችም ስላሉት ነው። ቀጥሎስ ምን እናደርገው? ምንድነው ያው ሞላሰሱን ጋር እና
ሲሚንቶን እንዲህ ማደባለቅ ይሆናል። ያው አሽቼዋለሁ፣ አሽቼ ጨርሻለሁኝ፣ አስተካክያለሁኝ። አሁን ባለኝ በራሴ ሳህን ያለውን ነገር አቅርቤ ፌስታሉ ደግሞ ፌስታሉ እንትኑ ሳህኑና እንትኑ እንዳይጣበቁ ፌስታል አገባለሁኝ። ሳህኑ ላይ ፌስታል ይገባል። ያው ፌስታል እንደዚህ ይገባል፣ ከዛ ይገባል እንደዚህ። እንደዚህ እየገባ መታ መታ እያረኩኝ ያው ቅጹን የሳህኑን ቅጽ ይዞ ነው የሚወጣው። ሳህኑና ይሄ ሙላህሱ አይገናኙም እና በኋላ ይሄንን እንጨት እንደዚህ መሀል ላይ አገባለሁኝ። መሀል ላይ እንደዚህ እና ሲወጣ አሁን ይሄኛውን እንጨት ይዤ ነው የማወጣው። ከነ ፌስታሉ ይወጣል። ፌስታሉ የሚወጣው ለምንድን ነው? ከሳህኑ ጋር ግንኙነት እንዳይኖራቸው ነው። ስለዚህ በዚህ አግባብ እንደዚህ ሆኖ ይጠቀሙታል። ከዚህ በኋላ ወዲያው ለከብቶች ነው የምንሰጠው እና እንግዲህ አሁን ይሄ ያው ለአምስት ቀን አህል ከከብቶች ጋር መራቅ ነው ያለበት እና መውጣት ያለበት ከዚህ ውስጥ ደግሞ በሁለተኛ ቀኑ ይወጣል። በንጹህ ቦታ ያስቀምጠዋለሁኝ። ከዛ በኋላ ልክ አምስት ቀን ከሆነ በኋላ ነው ለከብቶች ወደ ከብቶች ማስጠጋው። ለምንድን ነው አምስት ቀን ብቻ የምናደርቀው? ከዛስ በታችስ በላይስ ቢሆን ምን ችግር ያመጣል? በታችና በላይ ማድረግ ከአምስት ቀን በታችን በላይ ማድረግ አደጋ ስለሚኖረው ነው እና በላይም ከሆነ አይጠቅምም፣ ከጥቅም ውጪ ነው። በታችም ከሆነ ደግሞ ጎጂ ስለሚሆን ነው በአምስት ቀን ወደ ከብቶች መጠጋት ያለበት እና በጣም ከደረቀ አይላስላቸውም፣ ለከብቶች ያስቸግራቸዋል። አመጋገቡ እንዴት ነው? ያው አመጋገቡ አመንዣጊ ለሆኑ ከብቶች ነው የሚያገለግለው። መኖ ተጨማሪ መኖ እንጂ ያው ተጨማሪ እንጂ ያው በብቻው እንደማያገለግል ግልጽ የሆነ ነገር ነው። በተለይ ደግሞ ከስድስት ወር ያላለፉ ጥጃዎችም ይሁን ግልገሎች ለነሱ ያው ጎጂ ነው የሚሆነው፣ አይጠቅማቸውም እና ተጠቃሚ ደግሞ የሚሆኑት ማይሆኑት ፈረስ፣ በቅሎ፣ አህያ እነሱ አመንዣጊም ስላልሆኑ ይህንን ነገር አይጠቀሙትም። መጠቀም ያለባቸው አመንዣጊ የሆኑ ከብቶች ናቸው እና መጨረሻ ላይ እችን ስናስልስ ራሱ በዚች እንጨቷን እንደዚህ ይዘን ነው እንዲልሱ የምናደርጋቸው እና ወዳው ላሱ ከዛ በኋላ ዞር እናደርጋለን። ሌላ መኖ ነው አቅርበንላቸው፣ ሌላ መኖ ነው የሚበሉት። ለመሆኑ ይህንን መስራት የጀመርከው ምን ያህል ጊዜ ሆነ? ምንስ ጥቅም አገኘ? ያው ከጀመርኩት አምስተኛ ዓመቴ ነው፣ አላቋረጥኩኝም። ያው ጥቅሙን ከብቶቹ በትክክል ሌላውን መኖ በደንብ አድርገው ይበላሉ ይህንን ሲልሱ እና በዛ አግባብ ነው እኔ መጠቀም የጀመርኩት። የጀመርኩት አምስት ዓመቴ ነው። ከአምስት ዓመት በኋላ ጥሩ ለውጥ አለኝ። በሮች የሚሆን ከብቶቼ በጣም ለውጥ አላቸው። እየለዋወጥኩኝ ነው እንትን ምለው። ከብቶች ራሱ ሌላውን መኖ በቃ በደንብ አድርገው ነው የሚጠቀሙት በቃ እና ያንን ከጥቅም ከጀመርኩኝ በኋላ ነው ወደ መኖም የፈለጉትን በልተው የፈለጉትን እንዲበሉም እየሆኑ ያሉት ይህንን ሲጠቀሙ ነው። አብዱልፈት፣ ይህን ነገር እንደዚህ ማብራሪያ ሰጥተኸኝ ለዚህ ጥሩ ነገር እንድታሳየኝ ጊዜህን መስዋዕት አድርገህ
እስከዚህ ሰዓት ስለቆየህ በጣም እጅግ አርጌ ነው ማመሰግነክ። ደህና ዋል። ቻው። ዛሬ በመስቃን ወረዳ እዚህ በበቼ ቀበሌ ገበሬ ማህበር ውስጥ በሞዴል አርሶ አደራችን አቶ አብዱል ፈታ ተሰማ የተባሉት አርሶ አደር በወንጥሶ ልማት ቡድን ላይ የዚህ የሞላሰስ ብሎክን የሰራ ነውን ማብራሪያ በሁሉም ልማት ቡድን ላይ አስተላልፈን ጥሩ ማስተማሪያ የሚሆን በተለይ ማስጠንቀቅ ያለብን ያ ሞላሰስ ብሎኩ በሚሰራበት ጊዜ አንደኛ ለአንድ ኪሎ ግራም ሞላሰስ ብሎክ ምንሰራ ከሆነ 100 ግራም ዩሪያ፣ 100 ግራም ፉርሽ ፋጉሎ፣ 250 ግራም ፉርሽካ፣ 50 ግራም ጨው፣ 400 ሚሊ ግራም ሞላሰስ እና 40 ግራም ውሃ ተጠቅመን በመጀመሪያ ያለው ፕሮሰሱ መጀመሪያ ሞላሰስና ዩሪያን በጣም እናሻለን። ከደቂቃ ያላነሰ ጊዜ ወስደን እሽት አርገን ካማማን በኋላ ከዛ ቀጥለን ፋጉሎ እናስቀባለን እናሻለን። ከዛ ፉርሽካ እናሻለን። ሁለቱ ካስቀመጥን በኋላ 50 ግራም ጨውና 100 ግራሙን ሲሚንቶ በዛች በ40 ግራም እንትን ውሃውን ካሸን በኋላ የማደባለቅ ስራ ያቺ ሲሚንቷ ደግሞ ማጣበቂያና ከውስጡ ያለው ንጥረ ነገር ለከብቶቹ ለእንስሳዎቹም ስለሚጠቅም አጠቃቀሙ ግን ወዳው እንዳሸነው ለአምስት ቀን አድርቀን ነው በንጹህ ቦታ ላይ አድርቀን ካደረቅነው በኋላ ነው መጠቀም የሚችሉት። አለበለዚያ እንስሳዎቹ ወዳውኑ ቢመገቡ አደጋም ስላለው ማለት ነው። ያው አመጋገቡ ከስድስት ወር በላይ ለሆኑ አመዣጊ እንስሳዎችን እንጠቀማለን። ያም ጥቅሙ አንደኛ ጽንስ ውስጣቸው ላይ ያለ ጽንስ እንዲያድግ ያደርጋል፣ እንዲፋፋ ያደርጋል። ከዛም ጽንሱ እንዲፋጠንና ውስጥ ላይ የበሉትን ምግብ ቶሎ ዳይጀስት እንዲያደርግ ወይም እንዲብላላ ፍላጎታቸው እንዲጨምርም ጭምር ያደርጋል። ከዛ አምስት ቀን ግን ፀሐይ በታች ከሆነ የመፈረካከሽና የሌላም ነገር ስለሚፈጥር ጥንቃቄ አድርገን ነው መመገብ የምንጀምረው እና ይህ ሞላሰስ ብሎክ በጣም ጥሩ የሆነ ነገር እንደሆነ ነው ዛሬ ያየሁትና ተጨማሪም በማስፋት በየልማት ቡድኑ እንዲስፋፋ ለማድረግም ጭምር ነው የምንጠራው።